የደቡብ ኢትዮጵያ ህዝቦች ያልተማርን በማይምነት ጨለማ ውስጥ የነበርን ህዝቦች ነበር። ስለዚህ ሰውየው እነት ለመናገር እንደኔ ውሳኔ ቢወሰን ሰውየው እነቱን እስከሚናገር ድረስ ታስሮ ቢገረፍ ባለንጋ ቢገረፍ ባይነኝ በጨለማ ውስጥ የነበርነውን የደቡብ ኢትዮጵያ ህዝቦችን በደቡብ ክልል በግድኦ ዞን በወናጎ ወረዳ በወናጎ ከተማ በቆቲ በሶክቻና በተለያዩ ቦታዎች ትምህር ይሰዩ በግልጽ መነጽር ስንመለከት ዝም ብሎ ከመሬት ተነስተው ሳይሆን ከጀርባ የሆነ ነገር ተነግሮ ነው። ይህንን ደግሞ ልናውቅና ልንደርስ የምንችለው ሰውየውን በመያዝ ብቻ ነው። ስለዚህ የሰውየው አድራሻ ቢፈለግ ቤት አሰርቶ እንደገና ልጆቹንም ደግሞ ወጥ የተማሩ ልጆቹን ወደዛ ስፍራ በመላክ ያስተማረ ያሰለጠነ ከማይምነት ጨለማ ያወጣን አማራ ነው። ስለዚህ ያስተማረንን ያሰለጠነንን ከማይምነት ጨለማ ያወጣንን አማራን እንዴት እንጠላለን? ሰው አስተማሪውን አሰልጣኙን እንዴት ይጠላል? አስተማሪውንና አሰልጣኙን የሚጠላ ሰው አይምሮ የጎደለ እብድ ነው። በእድሜው ይታ አንቱ መባል የሚገባ ሰው ቢሆንም ግን ለንግግሩ ብልግና የባለጊ ቢየ ቢገልጾም እንኳ ያንሳል ብዬ ነው ማስበው። እንደዚህ አይነት ባለጊ ሰዎች ከኋላቸው ሰዎች አሉ። ይህንን ንግግር እንዲያወሩ የሚመሩ ሰዎች አሉ። እኔን ያስተማረኝ አማራ ነው። የአማራ ልጆች አስተምረውኛል፣ አሰልጥነውኛል። ከአማራ ጋር አብሮ በመኖር ብዙ እውቀት አግኝቻለሁ። ስለዚህ ለአማራ እውቀት የሰጠውን እግዚአብሔርን እያመሰገን አማራን ደግሞ አከብረዋል። አማራውን በመውደዱና አማራውን በማክበሩ ግዴታ የለኝም። ለምን? ሰው የራሱን ውሳኔ ነው የሚወስነው። ነገር ግን ለደቡብ ህዝብ ምናምን ብሎ በሚቀባጠርበት ቦታ ላይ አስረግጬ መናገር ብፈልግ በምን ድፍረት እንደዚህ አይነት ንግግር ማውራት እንደቻለ ማወቅ ብቻል በጣም ደስ ይለኛል። ሰውየው ከጀርባ ሰዎች አሉ እንዲህ አይነት ንግግር ሶሻል ሚዲያ ላይ እንዲሰራጭ የሚያደርጉ የሚያገፋፉ ሰዎች እንዳሉ እርግጥ ነው። ምክንያቱም አማራ ያስተማረን እኔን ብቻ ሳይሆን ገድኦን፣ ጉጂን፣ ስዳማን፣ ወላይታን፣ ካምባታን፣ ኦሮሞን በማስተማር ከተለያየ ብሔር ብዙ ምሁራኖችን፣ ፕሮፌሰሮችን፣ ኢንጂነሮችን ሳይንቲስት ማለት ኦሮሞ፣ ስዳማ፣ ከምባታ፣ ጉጂ ምናምን ብሎ የሚቀባጠረው የተጻፈለት ስክሪፕት ነው። በነገራችን ላይ የተጻፈለት ስክሪፕት ነው። በሌሎች ብሔር ብሔረሰብ ላይ የሆነ ጫና ለመፍጠር ወይም የሆነ የሞራል ጉዳት ለማድረስ የሚደረግ ጥራት ነው። ነገር ግን አንድ ነገር አስረግጬ እና አሳምኜ መናገር የሚፈልግ ቢሆን በየትኛውም በኢትዮጵያ ታሪክ መጽሐፍ ውስጥ አማራ ነው ለኢትዮጵያ ብሔር ብሔረሰብ ለኦሮሞ እና ለከምባታ ለስዳማ እና ለጉጂ ምናምን ትምህርት ያስተማረው አማራ ነው የሚል መጽሐፍም የለም ትምህርትም የለም። ባይሆን ልብ ወለድ እንኳ የለም። ስለዚህ ይህ ሰውየው ከሆኑ ግለሰቦች አንደበት ነው ማለት ነው። ሚስቶች ሁሉ ጭምር እንዲያፈሩ ያደረገ ያፈራ ትልቅ የእውቀት መሰረት የሆነ አማራ ነው። ስለዚህ ያስተማረንን ያሰለጠነንን አማራን ልንደግፈውና ከተሳሳተው እንኳን መክረን ገስጸን የራሳችን አድርገን ወቅሰን የራሳችን ልናደርገው ይገባናል እንጂ ልንቃወመው ስለማይገባን ይህንን ለእናንተ መልእክት ማስተላለፍ ይፈልጋል። የበታች የመሆናችን ምስጢር የአንደኛ ያለመማራችን ስላል እንደኔ ይህ ሰውየው እውነት ለመናገር በህግ ተይዞ ተፈልጎ ይህ አይነት አላስፈላጊ እና የሰብአዊ መብት ጥሰት ያመለከተ ንግግር ያደረገበትን ምክንያት ከጀርባው ማን እንደነበረ በህግ ተይዞ እንዲጠየቅ የሰውየው አድራሻ ተፈልጎ
ቢገኝ አሪፍ ነው ብዬ ነው የግሌን ሐሳብ መግለጽ የሚፈልገው። ተማሪን ባለመመራችን አገር መምራት አልቻልንም፣ ማስተዳደር አልቻልንም። አሁን ግን እግዚአብሔር አማራን አስተምሮ እኛን ስላሰለጠነን ስላስተማረን አገር የሚመሩ ሰዎች ከደቡብ ይነሳሉ፣ ከኦሮሚያ ይነሳሉ፣ ከየትኛው አገር ይነሳሉ። በዚህ ነገር ደግሞ አማራ እግዚአብሔርን ማመስገን አለበት።